ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት በመጥበሻ የተጋገረ ምርጥ የጾም ፒዛ ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ፒዛውን ለማዘጋጀት የሚያስፈልገን 2 ከግማሽ ኩባያ ዱቄት፣ 3/4 ኩባያ ለብ ያለ ውሃ፣ 1 የሻይ ማንኪያ የነጭ ሽንኩርት ዱቄት፣ 1 የሾርባ ማንኪያ ዘይት፣ ኦሊቭ፣ ማሽሩም፣ ግማሽ ኩባያ የቲማቲም ሶስ፣ 1 የሻይ ማንኪያ እርሾ፣ 1 የሾርባ ማንኪያ ስኳርና ሩብ የሻይ ማንኪያ ጨው ናቸው። ሰፋ ባለ ዕቃ ላይ ለብ ያለውን ውሃ፣ ስኳሩን፣ ጨውን፣ የነጭ ሽንኩርቱን ዱቄት፣ እርሾንና ዘይቱን እናስገባና ኩፍ እስኪልልን ድረስ ለአምስት ደቂቃ ያህል እንጠብቃለን። እርሾ ልክ እንደዚህ ኩፍ ካለልን በኋላ እያዘጋጀነውን ዱቄቱን እናስገባና እሽት አድርገን እናቦከዋለን። የፒዛው ሊጥ በአንድ ሰዓት ውስጥ እንደዚህ ቃውሙ ልታድርጎ ኩፍ ብሏል። የፒዛው ሊጥ 2 ቦታ እኩል ከፍሏለው። ከዛም በመዳመጫ ያስተካከልኩ ክብ አድርጌ አስተካክሏለው። በእጃችንም ቢሆን ማስተካከል እንችላለን። የምጋግርበትን መጥበሻ በደንብ ካጋልኩት በኋላ ያዘጋጀሁትን ሊጡን አደርግና በሹካ ወጋ ወጋ እያደረኩኝ አስተካክለዋለሁ። በሹካ ወጋ ወጋ የምናደርግበት ምክንያት ሊጡ በሚበስልበት ሰዓት ሰብሰብ ብሎ ያልሆነ ቅርጽ እንዳይዝ ነው። ሊጡን ልክ እንደዚህ በሹካ ወጋ ወጋ አድርጌ ካስተካከልኩት በኋላ የቲማቲሙን ሶስ ሙሉ ለሙሉ ቀባዋለሁ። ከዛ መሽሩሙንና ኦሊቭን አድርጌ ከ15 እስከ 20 ደቂቃ ባለው ውስጥ አበስለዋለሁ። ፒዛውን በምናበስልበት ሰዓት መጥበሻው አንዴ ከጋለልን በኋላ እሳታችንን በጣም መቀነስ አለብን፣ እንዳያርብን ቂጡ። ፒዛው በ20 ደቂቃ ውስጥ እንደዚህ ቆንጆ ሆኖ በስሏል። ይህን ይመስላል በመጥበሻ የተጋገረ ምርጥ የጾም ፒዛ። እንደወደዳችሁት እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።